እሺ በመጀመሪያ የ$6000 ፈንድ አካውንት አሸናፊያችንን ከአማዞን አሊኤክስፕረስ ተለያዩ ኦንላይን ላይ ያሉ ኢኮሜርስ በማይነት መልኩ ነው ታክስ ሲስተም ሰላም እንዴት ናችሁ ውድ የዩቲዩብ ቻናል ቤተሰቦች ዛሬ በድጋሚ በሌላ በአዲስ ቪዲዮ ተመልሰን መጥተናል በዛሬ ቪዲዮአችን ከአማዞን አሊኤክስፕረስ ተለያዩ ኦንላይን ላይ ያሉ ኢኮሜርስ ሳይቶች ላይ እቃ ወደ ኢትዮጵያ ማምጣት ወይም መግዛት ስትፈልጉ በምን አይነት መልኩ ነው ታክስ ሲስተሙ እና ዲቴይልስ ስላለው ነገር እንዴት ነው መግዛት የምትችሉት የፔመንት ሜተድ በምን አይነት መልኩ ነው የምትፈጽሙት ወደዚህ ሀገር የሚልኩና የማይልኩ መርቻንቶች ወይም ኢኮሜርስ ሳይቶች አሉ የሚለውን እናይና የገዛዋቸው እቃዎች ነበሩ አንቦክሲንግ ቪዲዮ ሰርችላችኋለሁ እነሱንም አንቦክስ ካደረግን በኋላ እንዴት እንደምትገዙ ደግሞ በዚህ ቪዲዮ የምናይ ይሆናል እስከ ቪዲዮ መጨረሻ አብራችሁን ቆዩ So the Black Friday እነዚህ ሶስት እቃዎች አዘን ነበር ሃርድ ዲስክ ነው የፓራዘና መጀመሪያ የምንጠቀማት ማውዝ ነበር ያው የተቸገሩት ነገር በባትሪ ስለሆነ የሚሰራው ባትሪ ቦራ እንዲቀይራሉ የባትሪ በየወሩ መግዛት ሰልችቶኝ ነው የገዛሁት ይሄ ዋየርለስ ሆኖ በቻርጀር ነው የሚሰራው ባትሪ መግዛት ይቀራል ማለት ነው ዛሬ ሶስቱንም አንቦክስ እናደርጋለን በመጀመሪያ ከማውዝ እንጀምር ማውዛችን ከፍተና nice እዚህ ጋር አንተላለው ይሄ አሁን ይሄኛው ማውዝ እንደተጠቀም ሳለው ሳከሳከስች ታታችሁ እንደዚህ ነበር መፋፋት ይኖራል አሁን ግን ድጋፍ ስላላት ከዚህ በኋላ አንተም ማለት የዚህ ማውዝ በጣም ወደድኩት ነገሩ አንደኛ ሳውንድ ነው ይሄኛው ቃጣላ ድምጽ አለው ነው ማታ ላይ ነው ተጠቅሞ ከሆነ ያስቸግራል ይሄኛው ግን ምን አይነት ድምጽ የለውም ከዚህ ጂዋና ጂቱ ከዚህ ሌላ ድምጽ አለ ስለዚህ ማውዛችንን እንሰካውና መስራትና ለመስራቱን ቼክ እናደርጋለን even bluetooth አለው ይሄ ማውዝ እናበራታለን አየር ላይ ነው ሲማኖዝ እዚህ እናስቀምጣታለን እንደምታዩት ነው በጣም ደስ ይላል ምንም አይነት ድምጽ የለውም ራይት ክሊክ ይሰጣል ደስ የምትለኝ ለእጅም የተመቸች ታውን ያደረኩት ይሄንን ማውዝ የገዛሁት የብላክ ፍራይዴ ዲስካውንት ስለነበረ በ15 ዶላር ገዛሁት አሁን ላይ ይሄ ማውዝ አሁን ስቲል ነው ዲስካውንቱ አላበቃም እንደዛ አካባቢ ነው ፕራይሱ ግን በትንሽ ጊዜ በኋላ ወደ $30 ይመለሳል ማለት ነው 3000 አካባቢ ይሸጣል ቀጣይ ወደ ጄቤላችን ጄቤሉ ይሄ ቻርጀሩ የማውዙ ላይ ነው ቻርጀር ነው አሁን ጄቤሉ መጨረሻ ላይ ነው እናደርገው በጣም ውድ ዕቃችን ይሄ ነውና ከዛ በፊት ወደ ሃርድ ዲስካችን ይሄ ነገር በጣም ወደድኩት ላይ ቦክሱ ነው ብዙ ጊዜ ሃርድ ዲስክ ላይ መንገጫገጭ ሲኖር ይበላሻልና እነዛን ነገሮች አቮይድ ለማድረግ እዚህ ውስጥ ከተብሉን እንደምታዩት ዲስክ ከተታችሁት መንገጫገጭ ላይ ነው ወዲህ ላይ እንደምታዩት አውጥተን ቴስት እናደርጋታለን 1 ቴራባይት ነው ይሄን ዲስክ የገዛሁት በ$25 ነው ግን አሁን ላይ አማዞን ላይ እየተሸጠ ነው አሁን ላይ ዲስካውንቱ አልፏልና አሁን ላይ የሚሸጠው በ42 USD ነው ማለት ነው እየተሸጠ ይገኛል ቴስት እናደርጋለን ግን ለጊዜው አንቦክሲንግ ስለሆነ እቃው ይሄ ይመስላል አሁን ቦርሳ ማለት ነው አሁን ወደ ዋና አሌክሳ አለች ሪስካንስሊንግ አለ በጣም የሚገርም ይፋል ነው ይሄንን ይፋል የገዛሁት በ75 የአሜሪካ ዶላር ነው የ50 ነው 40% የብላክ ፍራይዴ ዲስካውንት አግኝቼ ነው አሁን ላይ አሁን እንኳን ትገቡ በአውሳት $100 ነው የሚሸጠው ከትንሽ ጊዜ በኋላ ደግሞ ወደ $140 ዋናው ፕራይሱ ወደ $140 ነው ወደዚህ የሚመጣው አሁን ላይ $100 ነው $100 እየተሸጠ ይገኛል እሱን ከፍተዋለን
ዋናው ጋር ይከፈል ነው Books now the same. Nice. Then we can something here. Let's see what we get. Dang. By the way, you can cut out my job. The course will go. ጥቁር ሰው በጣም ነገር ያስባለው ጥቁር ወርጆ ነበር ጥቁር ነበር እንደዚህ በፊት ነበር ታውቃለህ እሱን ጥየው መጣፈብኝ አሁን ላይ ይሄንን ተቀበለ ያለው ከለሩ በጣም ሲልቨር ነው በጣም እስኪ ወደዚህ እና dang. Wow. በጣም ቀላል ነች ማለት ነው በጣም ካርቶኑ ሲከብደኝ ከዚህ በፊት የነበረው ይከብድ ነበር እና እንደዛ ይከብድ መስሎኝ ነበር ግን በጣም ቀላል ነች አዲስ ምን እንዳለ ደግሞ I think application አለ ለብቻው የጄሜል አፕሊኬሽን አለው ማለት ካንሰሊንግ አሌክስ አለች ለምታዩት እነሱ እንዴት እንደምታስተካክሉ ነው ለማየት ትችላላችሁ ከዛ ውጪ ሊስት ነው እንዳለ ኤክስትራ ኩክ ያሰራል ዋው አንድ ብቻ አይደለም እንደምታዩት አራት ነው ከመሰለኝ ላንድስ ነው ጄቤ እቺ ከመጀመሪያው የፓርት ገዛ ይችላል ሶ ያለው ሙሉ ጋር ይመስላል እዛችን ደርሷል ሀሪስ ካችን ደርሷል በዚህ ቶታል ያወጣው እንደምንገራቸዋለሁ በአምስት ቀን ላይ ደረሰው ስለዚህ አንቦክሲንግ ቪዲዮአችን ይሄን ይመስላል እሺ በመጀመሪያ የ$6000 ፈንድ አካውንት አሸናፊያችንን ኮሜንት ፒከር ይሁን ብላችሁ ነበር መጨረሻ ላይ ለቀቁት ቪዲዮ ላይ ኮሜንት ጻፉ ብዬ ወደ 900 ምናምን ኮሜንት አለ ከዛ ላይ አሸናፊ የሆነው ወይም ዊነሩን ፒክ እናደርጋለን ሶ ከዚህ በኋላም ሌሎች እንደዚህ አይነት እጣዎች ስለሚኖሩ መሳተፍ እንዳትረሱ የዚህኛው መጨረሻ ላይ ለቀቁት ቪዲዮ ከ5 ቀን በፊት የሱን ቪዲዮ ሊንክ ኮፒ እናደርጋለን ራንደም ኮሜንት ፒከር ላይ መተን ሊስት እንላለን ዘን ኮንቲኒው ሶ ፊልተር ካደረግን በኋላ ፒክ ኤ ዊነር የሚለውን እንነካለን እድለኛው መልካም እድል ብያለሁ ለሁላችሁ ዳኒ መሰረት የሚል ከዛ 4337 that for free ይላል ኮሜንቱ ሶ ዳኒ ቴሌግራም ላይ የሰፖርት የአዲስ ኤፍኤክስ ሰፖርት አካውንቱን እዚህ ስክሪን ላይ አስቀምጥልሃለሁ አናግረን የ$6000 ፈንድ አካውንት ተወስዳለህ ይመች በቀጥታ ወደ ቪዲዮአችን ስንገባ እኔ የገዛኋቸው እነዚህ 3 እቃዎች ከአማዞን ላይ ነው ቀጥታ ወደ ኢትዮጵያ ሺፕ ያደርጉም እንደምታዩት እዚህ ጋር አብዛኞቹ እቃዎች ሁሉም በሚባል ደረጃ ወደ ኢትዮጵያ አይልኩም አማዞን ላይ ስለዚህ ምንድነው ያደረኩት ዩኤስ ወንድም አለኝ ወደ እሱ ላኩኝና እሱ በሰው በኩል ወደዚህ ላከልኝ እንደዛ ሲመጣ ታክስም ምንም አይነት የከፈልኩት ታክስ የለም እንደዛ ማድረግ የምትችሉ በሰው ምናምን ማምጣት የምትችሉ ከሆነ እንደዛ ብታደርጉ ሪከመንድ ይደረጋል ካልሆነ ግን ቀጥታ ወደ ኢትዮጵያ አሊኤክስፕረስ አሊባባ ይልካል እነሱ ደግሞ ያላቸውን ዲስአድቫንቴጅ በደንብ ነግራቸዋለሁ ሶ ይሄንን ዴሊቨሪውን ወደ ዩኤስ አድርጌ ከዛ በዛ በኩል ነው የመጣው ስለዚህ እንደዛ ሰው ካላችሁ እንደዛ አድርጉ ከሌላችሁ ግን ኢትዮጵያ ውስጥ ከሆነ ያላችሁትና ቀጥታው ከካምፓኒ ወደ ኢትዮጵያ ማስላክ ስትፈልጉ አሊኤክስፕረስ ላይ እንሄዳለን ማለት ነው እዚህ ስትመጡ እዚህ ላይ በጣም የሚደብረው ነገር የገዛሁት የ512 ጂቢ ፍላሽ ነበረ ፍላሹ ይሄ ነው ሌኒቮ 512 ጂቢ ይላል እዚህ ላይ ራሱ በደንብ አይታይም ብለር ያደርገዋል ይሄን ፍላሽ የገዛሁት $5 ነው ከአሊኤክስፕረስ ላይ ሺፒንግ ማየት እንችላለን እኔ ጋር በ3 ሳምንት ምናምን
የመጣው ኔጋ የደረሰው ግን ይሄንን ፍላሽ ሰክቼ ቼክ አድርጌያለሁ ስትሰኩትም 400 ምናምን ጂቢ ይላል ግን ይሄ ፍላሽ መጫን የሚችለው 15 ጂቢ ብቻ እና ያው ያ ማለት ያው ፌክ ነው ማለት እንችላለን በርግጥ ከዛ በኋላም ሲጭን ያሳያል ግን ፋይል አይገባም ከ15 ጂቢ በላይ ፋይል ስቶር ማለት አይዝም ዝም ብሎ ፋይሉን ስሙን ይጽፍላችኋል ግን አይሰራም ኮራፕትድ ነው ፋይሉ የሚለው ስለዚህ ይሄንን ፍላሽ ያው አሊኤክስፕረስ ላይ ተሸውጃለሁ ስለዚህ ምን ልላችሁ ነው እዚህ አሊኤክስፕረስ ላይ እና አሊባባ ላይ ምናምን ስትመጡ አብዛኞቹ መርቻንቶች ትረስትድ አይደሉም ማለት ትረስትድ መርቻንቶች ፊድባክ ወይም ኮሜንት ማንበብ ትችላላችሁ ኮሜንት ያነበባችሁ ያን አጣርታችሁ ነው ዕቃ መግዛት ያለባችሁ አማዞን ላይ ስትሄዱ አብዛኞቹ ትረስትድ ናቸው አማዞን ላይ ዕቃ ገዝቼ የማይሆን ነገር ደርሶኝ ያውቃል ዩዝድም ከሆነ ዩዝድ ብሎ ያሳያችኋል ምናምን ተጠንቅቃችሁ ኤኒያው ሪፈንድ መጠየቅ ትችላላችሁ ግን ኢትዮጵያ ውስጥ ሆናችሁ ያንን ማድረግ ትንሽ ያስቸግር ይችላል ስለዚህ ከአሊኤክስፕረስ ላይ ዕቃዎች ስትገዙ ከመግዛታችሁ በፊት ኮሜንት እና ፊድባክ ማንበብ እንዳትረሱ ማለት ነው ይሄ ዕቃ ነው ኦሬዲ ደርሶኛል እዚህ ጋር እንደምታዩት ሌኔቮ 512 ጂቢ ፍላሽ ማለት ነው እቺ ትንሽ ፍላሽ ነው እንዳትሸወዱ ለማለት ነው ግን ዕቃ ስታዙ ምንድነው የምታደርጉት የሚለውን እንዴ ሌትስ ሴይ ይሄንን ጆይስቲክ መግዛት ፈለግን እንበል $12 አካባቢ ነው የሚሸጠው በመጀመሪያ ዴሊቨሪ የሚለው ቦታ ላይ መጣችሁ ፍሪ ዴሊቨሪ አለው ያው ፍሪ ሺፒንግ ይላል እንደሚለው ከሆነ ኤስቲሜትድ ከ20 እስከ 40 ቀን ይቆያል ይሄ ዕቃ ከቻይና ወደ ኢትዮጵያ ለመምጣት ማለት ነው ስለዚህ ይሄንን ተመርጡና ዴሊቨሪ ላይ ባይ ትነካላችሁ ማለት ነው ሶ ባይ ካልን በኋላ ልክ ወደዚህ ወደ ፔመንት ኮንፈርሜሽን ቦታ ነው የሚያመጣችሁ ሶ ወደዚህ ፔጅ ነው የሚያመጣን እዚህ ፔጅ ላይ ስትመጡ ሺፒንግ አድሬስ ይጠይቃችኋል ሺፒንግ አድሬስ ላይ የራሳችሁን ስም ስልክ ቁጥርና አድሬሳችሁን ትጽፋላችሁ ፖስታል ኮድም አስፈላጊ ነው ፖስታል ኮዱ ያው አዲስ አበባ ከሆናችሁ 1000 ማለት ትችላላችሁ ነገር ግን ዋናው ነገር ስልክ ቁጥራችሁ ነው እዚህ ጋር የምትጽፉት ስልክ ቁጥር ልክ ዕቃው ሲደርስ የሚደወልላችሁ ወይም ቴክስት የሚላክላችሁ በስልክ ስለሆነ የሚሰራና ወይም ደግሞ ሪቸብል የሆነ ስልክ ቁጥር ማስቀመጥ እንዳትረሱ ያንን ካደረጋችሁ በዚህ ስልክ ሜሴጅ ይደርሳችኋል ዕቃው ልክ ሲደርስ እዚህ ላይ ትራኪንግ ነምበር ስላለው አብዛኛው ዕቃ ትራኪንግ ነምበሩን እያያችሁ ዕቃው ሲደርስ ቼክ ማድረግ ትችላላችሁ ፖስታ ቤት ደውላችሁ ማለት ነው ሶ ዕቃውን ልክ ልትገዙ ስትሉ ሺፒንግ ነው መጀመሪያ የምትሞሉት ከዛ በኋላ ፔመንት ሜትድ ላይ እኔ የራሴ ክሬዲት ካርድ አለኝ ክሬዲት ካርድ የምትፈልጉ ሰዎች shagercard.com ብላችሁ ከዛ ላይ መጠቀም ትችላላችሁ እኔ እነሱን የምጠቀመው ከዛ ውጪም ደግሞ ክሬዲት ካርድ ማግኘት ካልቻላችሁ ደግሞ ሌላ የኦንላይን ክፍያዎችን የሚፈጽሙ ካምፓኒዎች አሉ ስማቸውን እዚህ ስክሪን ላይ አስቀምጥላችኋለሁ ቴሌግራም ላይ ጀስት የምትፈልጉትን ዕቃ ሊንኩን ለምሳሌ ሄጂስቲክ ከሆነ ኮፒ አድርጋችሁ ትልኩላችኋላችሁ እነሱ ክፍያውን በካርድ አውቶራይዝ ያደርጉላችኋል ከዛ በኋላ ዕቃው ወደዚህ ይመጣላችኋል ማለት ነው ሶ በዚህ አይነት መልኩ ከአሊኤክስፕረስ ላይ የተለያዩ ዕቃዎችን መግዛት ትችላላችሁ ስለዚህ ቅድም እንዳልኳችሁ ከቀረጥ ጋር በተገናኘ አንድ ዕቃ የምታዙ ከሆነ ብዙ ጊዜ ቀረጥ አትቀረጡም ነገር ግን 2-3 ዕቃዎችን የምታዙ ከሆነ ፖስታ ቤት ከመጣን በኋላ የተለያየ ነገር አለው እኔ ብዙ ጊዜ ትናንሽ ዕቃዎችን ገዝቻለሁ ሄድሴት ፍላሽ እና የተለያዩ ሌሎችን ዕቃዎች አምጥቻለሁ ብቻ ለብቻ ሳዛቸው ብዙ ጊዜ ታክስ አልጠይቅም ግን ብዙ የሆነ ወይም ደግሞ ብዙ ኪሎ የሚመዝን ከሆነ ታክስ ተባላልፉ ይሄንን እርግጠኛ ሆኜ ያለምላችሁ ብቻ ለብቻ ብዙ ጊዜ ሳዝኔ ታክስ ተብያላቅም ግን ብቻውን ማዛችሁ ታክስ ልትጠየቁ የምትችሉበት ዕቃ አለ እንደገና ደግሞ ታክስ ማትደረጉበት ዕቃ አለ ስለዚህ ራሳችሁ ኃላፊነት ወስዳችሁ መሞከር ነው ያለባችሁ ከዛ በተጨማሪ ያው ሃርድ ዲስኩ ይሄ ነው እስካሁን ድረስ እየሰራ ነው ከአማዞን ላይ ገዛሁት ምንም አይነት ችግር አልገጠመኝም የተለያዩ ፋይሎችን ጭኜበታለሁ አማዞን ላይ ያሉ ነገሮች ትረስትድ ናቸው ግን አሊኤክስፕረስ ላይ ስትሄዱ ያሉት መርቻንቶች ወይም ደግሞ ነጋዴዎች ለማጭበርበር ስለሚሞክሩ በጥንቃቄ ስትገዙ ዕቃዎችን አስተያየቶችን ወይም የሌሎች ከስተመሮችን ፊድባክ አንብባችሁ መሆን አለበት እላለሁ የዛሬ ቪዲዮአችን ይሄንን ይመስል ነበር እንደወደዳችሁት አልጠራጠርም አስተያየት ኮሜንት እና ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ላይክ ማድረግ እንዳትረሱ በሌላ ቪዲዮ እንገናኛለን ኔክስት ላይ ደግሞ ስለ ፕላትፎርም እና ስለ ፈንድ አካውንት ቪዲዮ ሰራላችኋለሁ እንዲሁም ፓስ ለማድረግ ደግሞ ምን አይነት ስትራቴጂዎች መጠቀም አለብን የሚለው ስለዛ ነው የምናየው ሶ አዲስ የከፈትነው አዲስ ፎሬክስ የሚል ቻናል አለ እዛ ላይ ሲግናሎችን እየለቀቅን ነው ፈንድ አካውንቶችን እየሸለመን ነው በነፃ ሶ ቻናሉ ሊንኩን እዚህ ስክሪን ላይ አስቀምጥላችኋለሁ ዛሬ መሳተፍ እንዳትረሱ ፒስ